nowhere. ጤና ይስጥልኝ አድማጮች እንደምን ዋላችሁ ባለፈው ጥቅምት ማብቂያ ትግራይ ላይ የተጀመረው ጦርነት የሽዎችን ህይወት ቀጥፏል የተባበሩት መንግስታት ድርጅት እንደሚነግረን ደግሞ ሚሊዮኖችን አፈናቅሏል አሰድዷል አስርቧል በደሃይቱ ሀገር ሀብት ንብረት ላይ ያደረሰው ጥፋት እስካሁን በቢሊዮን ዶላር ከመገመቱ ባለፈ ገና በቅጡ አልተጠናም ጦርነቱ በቀጥታም በተዘዋዋሪም ባደረሰው ጫና ምክንያት የብዙ ህዝብ መደበኛ ስራ ተስተጓጉሏል የምግብ የማጣፈጫና የመጠጥ ዋጋ እጅግ አሻቅቧል ኢትዮጵያ የፌደራል መንግስት ካንዶር ግድም በፊት በተናጥል ተኩስ አቁም ቢያውጅም ውጊያው ከትግራይ አልፎ ወደ አማራና አፋር ክልሎችም ተዛምቶ ህይወት አካል ሀብት ንብረት እያጠፋ ሰላማዊ ሰዎችንም እያፈናቀለ ነው ተፋላሚ ኃይላትና ደጋፊዎቻቸው በየመገናኛ ዘዴው የገጠሙት አንዱ ሌላውን የማበሻቀጥ ዘመቻ ከፕሮፓጋንዳ አልፎ ተራስድብ በተፋላሚዎች ላይ ከመነጣጠር ዘሎ በነጻ መገናኛ ዘዴዎችና የፖለቲካ ተንታኞች ላይም ስም ማጥፋትና ስድብ ማስፈራራት ጭምር ደርሶባቸዋል። በዘፈቀደ የሚነዛው ስድብና ዛቻ የኢትዮጵያውያንን ነባር ባህል እንዴትነት የዘመኑ ፖለቲከኞችና ደጋፊዎቻቸውን የፖለቲካ ብስለት እስከየትነት እያጠያየቀ ትራውን ህዝብ ግራንዳጋባ እንዳሰጋም ነው። በረጅም ጊዜ ታሪኳ ለነጻነት የመሰዋት ጀግንነትን ከመነጋገር ብልሃት የመንግስታዊ አስተዳደር ስርዓትን ከሽምግልና ወግ የቀየጠ ባህል አዳብራለች የምትባለው ኢትዮጵያ ዛሬ ዜጎቿን የሚያረግፍ የሚያሰድድ ለተመጽዋችነት የዳረገ ጦርነትን ማስወገድ አልቻለችም። ጦርነቱ ምንም ምክንያት ቢሰጠው ያው ዞሮ ዞሮ የርስ በርስ መሆኑ ሊያከራክር አይገባም። እርግጥ ነው የርስ በርሱ ጦርነት ከመጀመሩ በፊት የመቀሌና የአዲስ አበባ ፖለቲከኞችን ለመሸምገል የሞከሩ ነበሩ። ውጊያው ከተጀመረ በኋላ ግን ተፋላሚዎችን ለማደራደር ወይም ለመሸምገል የሞከረ አንድም የሀገር ሽማግሌ አንድም የየትኛውም የሃይማኖት አባት እስካሁን የለም። ካለም አልተሰማም። ከሁለት ሳምንት ግድም በፊት ጉዳዩ የሚያሳስበን ኢትዮጵያውያን ያሉ ወገኖች ግን ተፋላሚዎች ተኩስ አቁመው እንዲደራደሩ የሚጠይቅ ሰነድ አሰራጭተው ነበረ። የሰነዱ አዘጋጆች ራሳቸው እንዳሉት ስማቸውን እንኳን በይፋ ለመናገር አልደፈሩም። ምክንያታቸው ባንዱ ወይም በሌላው ወገን ወይም በየደጋፊዎቻቸው ላንዱ ወይም ለሌላኛው ወገን ተወግናላችሁ ከሚል ውግዘት ስድብና ስም የማጥፋት ዘመቻ ለመዳን ነው። የሰዎቹ ስጋት የኢትዮጵያ ፖለቲካ በኢትዮጵያውያን መካከል ያሳደረውን የመጠላላት መጠፋፋት ደረጃን ለመረዳት ምናልባት አንዱ እና ትንሹ ምሳሌ ሊሆን ይችላል። ሰሞኑን ደግሞ ከካርቱምና ዋሽንግተን እንደሰማነው አሜሪካኖች በነ ዶክተር አብደላ ሐምዶክ በኩል የኢትዮጵያን ፖለቲከኞች ለማስታረቅ የመፈለጋቸው ዜና ሽው ብሏል። ናይጄሪያዎችን፣ ሱዳኖችን፣ ኮንጎዎችን ስትሸመግል የኖረችው ኢትዮጵያ ለኬንያ፣ ለደቡብ አፍሪካ፣ ለዚምባብዌ፣ ለናሚቢያና ለሌሎችም የአፍሪካ ሀገራት ህዝብ ነጻነት የደከመችው ኢትዮጵያ ዛሬ የጦርነት፣ የስደት፣ የረሃብ ከሁሉም በላይ የመጠላላት ሀገር ሆናለች። የኢትዮጵያ ፖለቲከኞች ራሳቸው ለፈጠሩት ችግር የዋሽንግተን ብራስልሶችን መፍትሄ ሲጠብቁ ዜጎቻቸው እያለቁም ነው። ግን እስከ መቼ? በዛሬው ውይይታችን የምናነሳው ጥያቄ ነው። ሶስት እንግዶች አሉን። አምባሳደር ተፈራ ሻውል በጋዜጠኝነት በአምባሳደርነት በተለያዩ ዓለም አቀፍ ድርጅቶች በዲፕሎማትነት ያገለገሉ ናቸው። ዶክተር ሽፈራው ብሩ የኢትዮጵያ ህገ መንግስትን ያጠኑና ከጀርመን ህገ መንግስት ጋር ያነጻጸሩ ምሁር ናቸው። አቶ ጋስ አህመድ የአፋር የሰብአዊ መብት ድርጅት መስራችና ኃላፊ ናቸው። እንግዶቻችን በዚህ ውይይት ለመካፈል ፍቃደኛ በመሆናችሁ አመሰግናለሁ። ጥያቄው ለሁላችሁም ነው፣ ነገር ግን ከዶክተር ሽፈራው ጀምራለሁኝ። እንዲያው ጦርነቱ እስካሁን ያደረሰና አሁንም የሚያደርሰው የሰው ህይወትና የአካል ውድመት፣ የንብረት ጥፋት ከትግራይ አልፎ ወደ ሌሎች ክልሎች መስፋፋቱ እና አሁንም እንደቀጠለ ነው እና ይህንን ስታስቡ ምንድን ነው የሚሰማችሁ? ምን ያህልስ ያሰጋል ትላላችሁ ለኢትዮጵያውያን ዶክተር? ለኢትዮጵያ እና ለህዝቧም ከፍተኛ ስጋት ያመጣል የሚል እምነት አለኝ። የኢትዮጵያና የህዝቧ ችግር የጀመረው ዛሬ አይደለም፣ ረጅም ዓመት ያስቆጠረም ነው። እኔ ባደረኩት ጥናት ካገኘሁት ውጤት በመነሳትም ሁለት መሰረታዊ ችግሮች ይታዩኛል። አንደኛው ችግር ከ1960ዎቹ ጀምሮ ከዋለልኝ መኮንን ስም ጋር እንዲያያዝ የተደረገው የብሔሮች ብሔረሰቦች ህዝቦች የመጨቆን ትርክት ነው። ለእነዚህ ብሔረሰቦች ብሔሮች ህዝቦች ለተሰኙ መጠሪያዎችም ሀገር በቀል ትርጉማቸው ተሽሮ
የታሪክ የስነ ልሳን የስነ ህይወት የስነ ባህሪ እና የማህበረሰብ ሳይንስ መሰረት የሌለው የተሳሳተና ሶሻሊስታዊ የሆነ ፖለቲካዊ ትርጉም ተሰጥቷቸው አንደኛ ደርግ የብሔረሰቦች ጥናት ኢንስቲትዩሽን የሚል ተቋም መገንባቱ ሁለተኛ ህዝባዊ ወያኔ ሀርነት ትግራይ በ1983 ዓመተ ምህረት ወደ ስልጣን ሲመጣም እነዚህ ብሔሮች ብሔረሰቦች ህዝቦች የተሰኙትን መጠሪያዎች ከቋንቋ ጋር አያይዞም የኢትዮጵያ ህዝብ ለመከፋፈያና ህገ መንግስታዊ መሰረት የሌለውን እንኳን የዘር ፌደራሊዝሙን ገንብቶበት ለስልጣን ማስጠበቂያው መሳሪያው አድርጎ ለ27 ዓመታት ተጠቅሞባቸዋል። ሶስተኛው የኢትዮጵያ ህዝብ ግልጽ በሆነ መንገድ ህዝባዊ ወያኔ ሀርነት ትግራይን ከስልጣኑ ሲያባረር በሀገሪቱ ውስጥ የተከለው የዘር ፌደራሊዝም ግን ከነ የብሔሮች ብሔረሰቦች ህዝቦች ትርክቱ ጋር ዛሬም ድረስ እንዲቀጥል መደረጉ ሀገሪቱ ለገባችበት ችግር ዋነኛ ምክንያት ሆኗል። ሁለተኛው ችግር ከበርካታ ሺህ ታጋዮች ደም ተከፍሎበት ጽፈነው ፌደራሊዝሙን አዋቅረነዋል የሚሉት ወቅታዊውን የኢፌድሪን ህገ መንግስት ራሱም ህዝባዊ ወያኔ ሀርነት ትግራይ ሆነ የፌደራል መንግስቱም ሆነ የኢትዮጵያ ህዝብም ካለመረዳታቸው የመጣም ችግር ነው። የኔ የጥናት ውጤት እንዲያሳየኝ አንደኛ የኢፌድሪ ህገ መንግስት የጀርመን ፕሮፌሰር ካረቀቀው እና ከጀርመን መሰረተ ህግ የተቀዳ ነው። ዶክተር ወደ ህግ ወደዛ ጥያቄ እሱም በቀጥታ የሚመለከታል። ኦኬ ወደ ስጋቱ እንግዲህ ምን ያህል ያሰጋል ለምትለኝ ሀገሪቱ ዛሬ ለደረሰችበት ደረጃ እና ወደፊት እጣ ፈንታዋም በስጋት እንዲወጠር ከሚያደርጉት ምክንያቶች መካከል በኔ አረዳድ ዋነኛ አድርገን መወስዳቸውና በአስተኳይ መታረም አለባቸው የማነሳቸው ነጥቦች 3 ነጥቦች አሉ። አንደኛው ይህ ህገ መንግስታዊ ከሆነ በሆነ መንገድ ከተዋቀረው የዘር ፌደራሊዝም ጋር ይህ ህገ መንግስታዊ በሆነ መንገድ የተደራጁትና እየተደራጁ ያሉት የክልሎች ልዩ ኃይሎችና ሚሊሻዎች ሲሆኑ የትግራይ ባለስልጣኖች በዚህ መልኩ ባዘጋጁት ልዩ ኃይልና ሚሊሻ የተቀሰቀሰው ጦርነት ማለቂያው ምን ሊሆን እንደሚችል በትክክል ስለማይታወቅም ይሄ የመጀመሪያው ከፍተኛና ትልቁ ስጋቴም ነው። ሁለተኛው ስጋቴ በጣም አሳሳቢው ልዩ ኃይሎችና ሚሊሻዎች ከክልሎች ወጥተው ወደ ሌላ ክልል ተልከው መንግስት ራሱ ፈቅዶላቸው እርስ በርስ እንዲዋጉ መደረጉም ይሄም ያሰጋኛል። የኢፌድሪ ህገ መንግስት የሉዓላዊ ሀገር ዕውቅና ያልሰጣቸው ክልሎች ባቋቋሟቸው ልዩ ኃይሎችና ሚሊሻዎች ታግዘው ሀገሪቱ መበታተን ላይ ሊያደርሷት የሚችሉበት ምክንያት የሌለም እንደሆነ በትግራይ ክልል ውስጥ እየተካሄደ ያለው ጦርነት ያው ማስረጃም ነው። ስለዚህ ወደ ህገ መንግስታዊ ስርዓቱ መመለስ ያስፈልጋል። ሶስተኛው ስጋቴ የኢትዮጵያ የግዛት ሉዓላዊነት ተጥሶ የውጭ ኃይሎች ማለትም የዓለም አቀፉ ማህበረሰብ በሀገሪቱ ውስጥ ጉዳይ ጣልቃ ገብቶ ጠንካራ ማዕቀብ እንዳይጥል ወይም ወደ ግዛቷ ገብተው እንቆጣጠር የሚል ታሪክ ውስጥ እንዳይገቡም እፈራለሁኝ። እርሶ ይቀጥሉልኝ አምባሳደር። ከባድ ጦርነት ያልከውን እኔ ከባድ ግጭት ነው ምለው። ጦርነት ብዙ ነገር ኢንቮልቭ ያደርጋል። የአየር፣ የባህር፣ የምድር፣ በአሁኑ ጊዜ የሳይበር፣ ይሄ ሁሉ አንድ ላይ ሲጠናጅ ጦርነት ነው ብዬ ዲዚግኔት አደርገዋለሁ። ነገር ግን አሁን በሁለት ወንድማማቾች መካከል ያለ ግጭት ነው። ብዙ ጥፋት ደርሷል። ያሳዝናል። አሁንም ቢሆን ጊዜው አልመሽም። ሰላም ሊመሰረት ይችላል። ነገር ግን የአንድን ሀገር ሉዓላዊ ሀገር ህጎች፣ ህገ መንግስት ወይንም ደግሞ ህጉን የማስከበር ስራ ይሄንን እንዳስከተለ ነው በዚህ በኩል የሚታየው። ያሳዝናል። በዚህ ደግሞ በተለይ በልማት ረገድ የሚሰራው ግድብ በሱዳን ወሰን ላይ ሆኖ እያለ ያ ወሰን ተደፈረ። ይሄ ሲደፈር ደግሞ ከነግብጽ በኩል በሚደረግ አንዳንድ ግፊት ብዙ ግፊት ችግር ስለመጣ የኢትዮጵያ ህዝብ አሁን በጣም ወጣቱ፣ ሽማግሌው፣ ሰራዊት ሁሉ እንደው ያስተባበረው ነገር ቢኖር በአሁኑ ጊዜ አሁን ያለው የወንድማማችነት ግጭት ለአንዴና ለመጨረሻ ጊዜ እልባት እናርግለት በሚል ሁሉም የተዘጋጀ ነው። በአብዛኛው በአመራሩም ሆነ በአብዛኛው ህዝብ ሰላም የበለጠ ዲቪደንድ እንዳለው ይታወቃል። በጦርነት ምንም ነገር አይገኝም። በአሁኑ ጊዜ በጦርነት አሸናፊው ጥቂት ነው፣ ተሸናፊው ሁሉም ነው። እና ይሄ
የአሁኑ የኛ የርስ በርስ ግጭት ሊበለው የውጭ ጣልቃ ገብነት ነው የጋበዘው ምክንያት አለው። አንደኛ እንደ ዩጎዝላቪያ ለማድረግ ይሞክራሉ። ኢትዮጵያ ዩጎዝላቪያ አይደለችም። ኢትዮጵያ በሀገረ መንግስትነት ከ2700 3000 ዓመት በላይ የቆየች ስለሆነ ተመሳሳይ ፈተናዎችን አልፋለች። እና ስለዚህ ሰላምን እንዴት ነው የምንሻው? እንዴት ነው የምናወርደው? የኢትዮጵያ ችግር ማለት የጅቡቲ ችግር ነው። የሶማሊያ ችግር የኢትዮጵያ ችግር ነው። የኬንያ ችግር የኢትዮጵያ ችግር ነው። ስለዚህ በዚህ አንጻር ካየ ነው የችግሩ ብዛት ወይንም መጠን ቀላል አይደለም። አቶ ጋስ እስቲ እርሶ ይሞክሩልን። ጥያቄው ይሄ አምባሳደር ተፈራ እንዳሉት ምናልባት ግጭት እኛ ደግሞ ስንጠቀምበት እንደነበረው ጦርነት ምን ያህል ያሰጋል ለኢትዮጵያና ለህዝቧ? የኢትዮጵያ ህዝብ ይህን ሁሉ ጥፋት መሸከምስ ይችላል ወይ ነበር? ስጋቱ አለ ወይ? ስጋቱ የሁላችንም ኢትዮጵያን በአጠቃላይ የሚያሰጋት ስጋት ነው። ማስጋትም ብቻ አይደለም፣ ጦርነቱ ውስጥ አሁን በአሁን ሰዓት ሁሉም የኢትዮጵያ ህዝቦች ህይወት እያጣ ያለበት ሁኔታ ነው ያለው። ያ በእርግጠኝነት ሁላችንም የሚያሰጋ ጉዳይ ነው። ነገር ግን ዶክተር ያስቀመጡታል ላይ ማልስማማባቸው ነገሮች አሉ። እሳቸው ምንድን ነው አንደኛ የዚህ የብሔር ፌዴራሊዝሙን የሚቃወም ነገር እና የዚህ ብሔር ፌዴራሊዝም ከጠፋ ኢትዮጵያ ሰላሟን ታገኛለች የሚል ሀሳብ ትክክለኛ ነው ብዬ አላስብም። ምክንያቱም ለ30 ዓመት ራሱን ሲያስተዳድር የነበረን ህዝብ አንተ ራስን ማስተዳደር አትችልም፣ ሌላ እንደገና ደግሞ የዚህ የጨፍላቂ አይነት ስርዓት ለማምጣት መደረግ ይሄ ትክክል አይደለም የሚል እምነት ነው ያለኝ። ምክንያቱም ፌዴራሊዝም ተሞክሯል ወይ ብለን ብናይ ለ28 ዓመት ሙሉ ወያኔ በሪሞት ኮንትሮል ከመቀሌ የሚያስተዳድራቸው ክልሎች እንጂ ፌዴራሊዝሙ በትክክለኛ በስነ ስርዓት የተተረጎመበት ሁኔታ አይደለም ያለው። እንደው እንደ እኔ እንደ አንድ አፋር ለምሳሌ ነገ ፌዴራሊዝሙ እናጠፋለን ብላችሁ ብትነሱ እኔ የምዋጋው ነው። ግን በኢትዮጵያ አንድነት ታምናለህ ወይ? በኢትዮጵያ አንድነት አምናለሁ። የብሔር ብሔረሰቦች በእኩልነት የሚኖሯት የሚገነቧት አገር መኖር አለባት ብዬ አስባለሁ። ምክንያቱም ለአምስት ክፍለ ሀገር ተከፋፍሎ የነበረው የአፋር ህብረተሰብ ዛሬም ተመልሳችሁ አንዱን በወሎ አንዱን በሸዋ አንዱን በሐረር አንዱን በሶማሌ እያደረግን እንመራለን ብሎ ማሰብ ይሄ የማይታሰብ ጉዳይ ነው። ነገር ግን ኢትዮጵያውያን በስነ ስርዓት የምንገነባትን ሀገር ቁጭ ብለን መነጋገር አለብን። በኢትዮጵያ አንድነት አፋር እንደማይደራደር በዚሁ አጋጣሚ ላረጋግጥላችሁ የምወደው ጉዳይ ነው። ግን የዚህ የፌዴራል ሲስተሙን አጥፍተን እንዳው ይሄ ትክክል አልነበረም ብሎ ያስቀመጡት ዶክተር ምናልባት በራሳቸው ጥናት ሊሆን ይችላል፣ ግን እውነታውን ያልተረዱበት ጥናት ነው ብዬ ነው የማስቀምጠው። ምክንያቱም እኔ ትልቁ ችግር አለ ብዬ የኔ ብሔር ትልቅ ነው የዛ ብሔር ትንሽ ነው ብሎ ማሰብ ላይ ነው ችግሩ እንጂ በፌዴራል ሲስተም ላይ ችግር አለ ብዬ አልገምትም። በስራ ላይም አልዋለም። ወደፊት ግን በመተባበር በመነጋገር የምትገነባውን ኢትዮጵያ የመገንባት ኃላፊነት አለ። ይሄ ግን ጦርነት ወይም ደግሞ ግጭት የሁላችንም ችግር መሆኑ ብቻ ሳይሆን ሁሉም ኢትዮጵያዊ ህይወቱን እየከፈለበት ያለበት ሁኔታ ነው ያለ። እሺ ዶክተር እርሶ ይቀጥሉልኛል። ምናልባት ጦርነቱን ማስቀረት ይቻል ነበረ እርሶ ባጠኑት በህግ አግባብ ይሁን ባጭሩ በህግና በዲፕሎማሲው አግባብ ጦርነቱን ከመጀመሩ በፊት ማስቀረት ይቻል ነበር ወይ? ወይስ እንደተጀመረስ እዛው ባጭሩ መቅጨት ይቻል ነበረ? አሁን ወደ እሱ እንትን ከመመለስ በፊት በአቶ ጋዝ ትንሽ ያነሳውን ነጥብ አንድ ነገር ባነሳለት ፌዴራሊዝም ኢትዮጵያ በፌዴራሊዝም አትደራደር የሚል ሳይሆን ኢትዮጵያ በዚህ ህገ መንግስት በተጻፈላት ህገ መንግስት ትተዳደር ነው። የፌዴሪ ህገ መንግስት ዛሬ ኢትዮጵያ ውስጥ የተዘረጋውን የዘር ፌዴራሊዝም እንዲቋቋም አይፈቅድም። የኔ አሁን ፋክት ቤዝድ የሆነው እንትን በዚህ ህገ መንግስት ላይ ነው። ይሄ ህገ መንግስት ራሱ ፌዴራሊዝም ይቅርታ ዶክተር፣ ህገ መንግስት እኮ የሚለው እኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ብሎ ነው ገና ሲጀምር ገና ያ ነው። እሱ ነው ስህተቱ እኮ አሁን ስህተቱ አሁን ይህን ስለዚህ ነገር ብዙ ነገር የጻፍኩት አለ። ስህተቱ ምንድን ነው መሰለ ብሔሮች ብሔረሰቦች ህዝቦች የሚለውን እንትን ህገ መንግስቱ ከተጠቀመበት አውድ ጋር ሳይሆን የህዝባዊ ሓርነት ወያኔ ትግራይ የነሱ እንትን ሲመጡ ብሔር ማለት ይሄ ነው ብለው እንትን ካሉት ይሄ በስማ በለው አሁን ወደ ከዘርና ከቋንቋ ጋር እንዲያያዝ ተደርጓል። ይሄ ህገ መንግስት ግን እነዚህ ብሔሮች ብሔረሰቦች ህዝቦች የተሰኙትን ቃሎች ለማንኛውም ኢትዮጵያዊ ዜጋ መገለጫ ያደረጋቸው መጠሪያዎችም ናቸው። እሺ ወደ ጥያቄው ይምጡልኝ። ማስቆም ይቻል ነበር። ምክንያቱም በዚህ ህገ መንግስት
ጦርነትም ሊነሳ አይፈቅድም። ለምን ቢባል ይሄ ህገ መንግስት ጦርነቱ የተነሳበት አንደኛው ምክንያት ህገ መንግስታዊ ስርዓትን ለመደርሰስ ተነስተዋል በሚል ክስ ነው። ህግ ለማስከበር በሚል ክስ ነው። የዚህ አይነት ነገር እንዳይነሳ ይሄ ህገ መንግስት አራት መሰረታዊ አንቀጾችን አስቀምጧል። አንደኛው አንቀጽ የፌደራል ህገ መንግስት ለክልሎች የክልልን የፖሊስ ኃይል እንዲያደራጁ በአንቀጽ 52 ንዑስ አንቀጽ 2 ቁጥር ሰ የተሰጠው ስልጣን አለ እና እነዚህ ፖሊሶች እኛ ራሳችን ካየነው እንትን የሚይዙት መሳሪያ ዱላና ተራ መሳሪያ ነው ይዘው ሲሄዱ የነበሩ። አሁን በርግጥ የሚባለው የነፍስ ወከፍ ፖሊስ ክልሎች እንዲያደራጁ ህገ መንግስቱ ፈቅዶላቸዋል። ትክክል ነው። ነገር ግን የህገ መንግስታዊ ስርዓት እንዳይናድ ለማድረግ ለፌደሬሽን ምክር ቤት የተሰጠ ስልጣን አለ። ይሄ ስልጣን በአንቀጽ 67 ንዑስ አንቀጽ 9 የተጠቀሰ ነው። ለአስፈጻሚው አካል ደግሞ ህግ ያስቀመጠለት አለ። አንቀጽ 93 ላይ ምዕራፍ ቁጥር 1ን ስታይ እዛ ላይ የተቀመጠ ህግ አለ። የዚህ አይነት ችግር ሲመጣ አስቸኳይ ጊዜ አዋጅ ታውጆ በዚህ በአስቸኳይ ጊዜ አዋጅ መከላከያው ሰራዊት ደም ባንቀጽ 87 ቁጥር 3 ላይ ሄደህ እዚህ ቦታ እንደዚህ ያለ ይሄን ነገር ሰላም አውርድ ብሎ አራት መሰረታዊ ሚዛናዊ የሆኑ አንቀጾችን አስቀምጧል። አሁን ችግሩ ምን ላይ ነው የተፈጠረው? እነዚህ ሚዛን መረበሻቸው ነው። ይሄ ሚዛኑ የተረበሸው ምንድን ነው? የትግራይ ክልል ከመከላከያው የበለጠ ልዩ ኃይሎች አቋቋም፣ ሚሊሻዎች አቋቋም። የፌዴሬሽን ምክር ቤት ትዕዛዙን ሲሰጠው ያንን ትዕዛዝ አልቀበልም አለ። ይሄ ህገ መንግስቱ በፍጹም የማይቀበለው ነገር ነው። እና እነዚህ ስርዓቶች መበላሸታቸው ለዚህ ጦርነት ምክንያት ሆነዋል። አንተ ቅድም ያልከው ብሔሮች ብሔረሰቦች ሳይሆን ለማንኛውም ለኢትዮጵያዊ ዜጋ ልክ እንደዚህ ጀርመን ውስጥ እንዳለው በአንቀጽ 20 ንዑስ አንቀጽ 4 እንደተጠቀሰው ኢትዮጵያም ውስጥ ማንኛውም ኢትዮጵያዊ ዜጋ የህገ መንግስቱ ባለቤት ነው። ህገ መንግስቱን የመጠበቅና የማስጠበቅ ኃላፊነት አለበት። አምባሳደር ሶስት ያጠራ አድርገው መልስ ይስጡን። አቶ ጋዝ እንዳሉት የብሔር ብሔረሰቦች መብት ተከብሮ መቀጠል እንዳለበት ማንኛውም በአሁኑ ጊዜ የኢትዮጵያ ዜጋ የሚያምነው ነው። ደግሞ ህገ መንግስቱን እንዲረቀቅ ከጀርባ ሆኖ ያሰራው ፓርቲ ኢህአዴግ ልበለው፣ ያ ህገ መንግስት ለአንዱ ወገን ብቻ በሚያደላ መልኩ ሲተገበር እንደከረመ ነው ያለው ቅሬታ። እና ከዛ በኋላ ደግሞ ያ ፓርቲ እንደውም ራሳቸው በስብሰናል አልቀናል እንለወጥ ብለው ብልጽግና ሲመሰረት አንገባም አንፈልግም አሉ። የጀርመንን እንኳን ኤግዛምፕል ብንወስድ ወይንም ምሳሌ ከሁለተኛው ዓለም ጦርነት በኋላ ክርስቲያን ዴሞክራቲክ ዩኒየን በሌላው ጀርመን ሁሉ ሲቋቋም በባቫሪያ ክርስቲያን ሶሻሊስት ዩኒየን ነው የተቋቋመው። ነገር ግን በዓላማ አንድ ሆኖ ነገር ግን በጎጣቸው እኛ በሌላው ክፍል አንወዳደርም፣ ስናሸንፍ ደግሞ አብረን ስንሸነፍም አብረን ብለው በሰላም የፌዴራሉን ስርዓት አትሊስት ደህና ይዘው ያቆዩበት ነው። እኛም ጋር ትግራይ የቲፒኤልኤፍ እንዳለ ሆኖ በኮዋሊሽን መኖር ይችል ነበር በሰላም ቢቋጭ ኖሮ። በመጀመሪያው ግን ከመጀመሪያው አንስቶ የትግራይን ኢንዲፔንደንት ስቴት ለመመስረት ልዩ ልዩ የሚታዩ የማይታዩ ተግባራት ሲካሄዱ የነበረ ስለነበር ያ ቀጠለና ፌዴራሉ መንግስት ደካማ በመሰለበት ጊዜ ደግሞ ጦርነቱ ተጀመረ እና ይሄ ሁኔታ በኢትዮጵያ ታሪክ ውስጥ ብዙ ጊዜ የፈተነን ነው። ቅድም አቶ ጋዝ እንዳሉት ሁሉም የየራሱ ቅሬታ አለው በታሪክ ውስጥ። ያ ሁሉ ቀስ ብሎ በሂደት እየተሻሻለ ምርጫም የራሱን መሪዎች ሲመርጥ ህገ መንግስቱ ፐርፌክት ነው ማለት አይቻልም፣ ነገር ግን የሚያሰራ ነበር። ያንን ለመቀበል በጎ ፈቃድ አስፈላጊ ነበር። በጎ ፈቃዱ በመጥፋቱ ከዛ በኋላ ጨዋታ ፈረሰ፣ ዳቦ ተቆረሰ፣ እኛ ካልገዛን ይሄ ነገር ይፍረስ የሚል ደግሞ ሀሳብ ሲመጣ ከአንዱ ወገን ይሄ ነው ችግር ያመጣው እና አሁንም ቢሆን ሁኔታዎች ይሻሻላሉ ነው ብሎ በአንድ ወቅት ብሎ ሲደክመው ሁለቱም ወገን ቁጭ ብሎ የሚነጋገርበት ጊዜ እንደሚኖር አምናለሁ። ዋናው ትልቁ ነገር ከማን ጋር ነው ማን የሚነጋገረው? ማን ነው ወንጀለኛው? ማን ነው ወንጀል ያልሰራው? እና መንግስት ደግሞ እንደ መንግስት ወንጀለኛ ብሎ ከፈረደው ጋር ይነጋገራል አይነጋገርም? ይሄ ብዙ ነገር ጥያቄ የሚያመጣ ነው። የእኔም ጥያቄ ነበረ የሚቀጥለው ጥያቄ። አቶ ገአስ ለመጀመሪያው ጥያቄ አጭር መልስ ይስጡንና እንዲያው ድርድር ቢባል ማን ነው ከማን ጋር የሚደራደረው ወደሚለው ይሄዱልኛል። ምክንያቱም የኢትዮጵያ መንግስት የህዝባዊ ወያኔ ሓርነት ትግራይ መሪዎችን በአሸባሪነት ወንጅሏቸዋል። የተወሰኑት 62ቱ ቢያንስ ክስ ተመስርቶባቸዋል።
ህወሓት ደግሞ ገና ከመጀመሪያው ጀምሮ ካለፈው መስከረም ወዲህ ለኢትዮጵያ መንግስት ውቅና ነፍጓል ህገወጥ ነው ብሎ አመሰግናለሁ። እንግዲህ ጦርነቱን ማቆም ይቻል ነበር ወይ የሚለው ጥያቄ በህወሓት በኩል የነበረው ፍላጎት ቢኖር ኖሮ ጦርነቱን ማቆም ይቻል ነበር። ምክንያቱም የኢትዮጵያ ሽማግሌዎች ወደ መቀለ ተጉዘው ይህን ጦርነት ለማቆም የተወሰኑ ጥረቶች አድርገው እንደነበረ ከዛም በኋላም ደግሞ የተለያዩ እንትኖች ሲደረጉ ነበር። ባካቹ ጦርነት ያስፈልግም ለኢትዮጵያ ለትግራይ ህዝብ ለ17 አመት ሙሉ ከዛም በኋላ ደግሞ የኤርትራው ጦርነትን ብዙ የደከመው ህዝብ ነውና ይሄን ጦርነት ያስፈልገውም የሚል ብዙ ቅስቀሳዎች ነበሩ ከመንግስት በኩል። ግን ቲፒኤልኤፍ ይሄንን ተቀብሎ ወደ ትግበር ቢገባ ኖሮ ማቆም ይቻል ነበር። ነገር ግን የተደረገው ጥረት ውሃ የበላው መሆኑን ነው። አሁን ያነሳው ትልቁ ነገር ደግሞ ያንዱ ክልል ተነክቶ ሌላውን ክልል የማይነካበት ሁኔታ አለ ብዬ አላስብም። ሁሉም የተያዙ ናቸው። አፋሮች ምን ይላሉ? ጭንቅላት ያለ አንገት፣ አንገት ያለ ጭንቅላት ሁለቱም ባዶ ናቸው ይባላል። መደጋገፍ አለባቸው የሚባል አባባል አለ። ኢትዮጵያውያኖች እንደዛ ነው መሆን የነበረብን። አሁን ያለው ሁኔታ እንዳልከው ከማን ጋር ነው ድርድሩ? አንደኛ መንግስትን እንደ መንግስት የማይቀበል ኃይል ነው ያለው። በዚህ በኩል ደግሞ መንግስት ይሄንን ኃይል አሸባሪ ብሎ የፈረጀ ኃይል ነው በዛ በኩል ያለው። እኔ አንድ እንትን የምለው ነገር አለ። እንደው ትግራይ ውስጥ ይሄ ልሂቃን የሚባለው እንደው ኒውትራል ሆኖ ከቲፒኤልኤፍ አሳሰብ ውጪ ሆኖ እንደገና ሽማግሌዎችን ጨምሮ ይሄንን ማድረግ የሚችል ሽማግሌና ልሂቅ የለውም ወይ ብዬ ጥያቄ እስከማቀርብ ድረስ ነው ያለው። ምክንያቱም ሌላው አካባቢ ስጋስ ከሌላው አካባቢ ሳሉ ሽማግሌዎች ይሰማል። ሌላ አሁን እንደ መንግስት ነው ሁለት ኃይሎች ናቸው ይደራደሩ። አሁን በግለሰብ ደረጃ አይደለም ይሄንን አሁን ያነሳሁት። ምክንያቱም ሁለት ኃይሎች ጦርነት ውስጥ የገቡት የፌደራል መንግስቱና የትግራይ ነው። እና አሁን እንደተባለው አማራና አፋር ላይ የተከፈተው አሁን በቅርብ ነው። እንደው በአጠቃላይ ያለውን ሁኔታ ለማንሳት ስላሰብኩ ነው ያንን እንትን ያልኩት። እንዳልከው ሌላ ሽማግሌዎችም በመሀል ላይ ሆነው እነዚህን ሁለት ወንድማማቾች የማስታረቁን ስራ መሰራት ነበረበት። ግን በፊት ጦርነቱ ከመጀመሩ በፊት ያ ነገር ተሞክሯል። አሁንም ግን ያንን የሚያዩ የትግራይ ልሂቃኖችና ሽማግሌዎች ኢኒሽቲቭን ወስደው የራሳቸው ሰዎች ተው ፌደራል መንግስቱም ይሄን ማድረግ አለበት ማለት ነበረባቸው። ኢኒሽቲቭን ቢወስዱ ያምራል ነው እንጂ ሌሎችም ኢትዮጵያን ሽማግሌዎች በዚህ ውስጥ ገብተው አንተምተው ማለት ይሄ ባህላዊ እሴታችን ጭምር ነው የማድረግ ኃላፊነትም እንዳለበት ይሰማኛል። እሺ ዶክተር አጭር አስተያየት ይስጡን። የሽምግልናውን አይነት እና ድርድር የዲፕሎማሲን በለው ሽምግልናን በለው ድርድር ለማድረግ እንቅፋት የሚሆኑ ነገሮች አሉ። አንዱ ለሌላው እውቅና ነፍጓል፣ አንደኛው ሌላኛውን ደግሞ ባሸባሪነት ወንጅሏል። እንዴት ነው ማደራደርና ማሸማገል የሚቻለው? እኔ እንደምታየኝ አሁንም ህገ መንግስታዊ መፍትሄ ነው የሚያስፈልገው። ይሄ ህገ መንግስት ምርመራ ተደርጎበት ምክንያቱም የተሳሳተ ግንዛቤ እንዳለ ያረዳድ ችግር እንዳለ እረዳለሁ። ይሄ ህገ መንግስት አሁን ለዚህ እንትን መፍትሄ ራሱ ያስቀምጣል። አንቀጽ 9 ንዑስ አንቀጽ 2 ስንመለከተው ማንኛውም ዜጋ የመንግስት አካላት፣ የፖለቲካ ድርጅቶች፣ ሌሎች ማህበራት እንዲሁም ባለስልጣኖቻቸው ህገ መንግስቱን የማስከበርና ለህገ መንግስቱ ተገዥ የመሆን ኃላፊነት አለባቸው ብሎ ቁርጥ አድርጎ የኢትዮጵያን ህዝብ በማንኛውም ዜጋ አስመስሎ ከመጀመሪያው አስቀምጦታል። አሁን አንድ ቦታ ከህወሓት ጋር ድርድር ተደርጎ መቆም ዛሬ ችግሩ ቢቆም ከአስር አመት ከሀያ አመት በኋላ ተመልሶ የሚመጣ ነገር ነው። ይሄ ነገር እንዳይፈጠር የኢትዮጵያ ህዝብ ወደዚህ እንትን ውስጥ በቀጥታ ተሳታፊ መሆን አለበት። የፌዴራል መንግስቱ ይሄ ሉዓላዊነቱን የኢትዮጵያን ህዝብ ሉዓላዊነት መልሶ ይሄ ጦርነት ሌላ ሰው መጥቶ እንትን ከምቢለን እኛው ህዝቡ ይፍታው ብሎ ለህዝቡ ማስቀመጥ ነው ያለበት። የኢትዮጵያ ህዝብ ሄዶ ይሄ ዘንባባውን ይዞ ወይ ልክ እየዘመረ በሚሊሻዎች ምትክ እኛን ጨርሱ ብሎ በየግጭቶቹ ቦታ ሄዶ ይሄን ነገር እንዲቆም ማድረግ አለበት። አሁን ሽማግሌ መፈለግ አይደለም፣ ይሄን ነገር ክሊርሊ የኢትዮጵያ ህዝብ መፍታት እንዳለበት ህዝቡ እንዲያውቀው መደረግ አለበት። ሌላው በኢትዮጵያ ውስጥ አሁን እየተደረገ ያለው በመሬት ግጭት አሁኑ ወልቃይት የኔ ነው ሁመራ የኔ ነው እየተባለ ግጭት ውስጥ ይገባል። ግን ይሄ ህገ መንግስት
ቁጫራ ጋራቸው አንቀጾች አሉ። አንቀጽ 40 ሄደን ብትመለከት፣ አንቀጽ 52 ሄደን ብትመለከት፣ አንቀጽ 589 ሄደን ብትመለከት መሬት የኢትዮጵያ ህዝብ እንጂ የትግራይ ክልል የአፋር ክልል የእንትን ክልል ብሎ ያከፋፈለበት ነገር የለም። ይሄ ለመሬት የምትጣሉትም ነገር ስህተት ነው። መሬት ሉዓላዊነቱን አሳልፎ የሰጠው የኢትዮጵያ ህዝብ ዛሬ ላለው ለፌደራል መንግስቱን በል በኢትዮጵያ ህዝብ ስም መሬቱን እንዲያስተዳድር ህገ መንግስቱ አስቀምጧል። እነሱ የተጣሉ ያሉት በዚህ ክልል ይሄን ድንበር ገፋ ይሄን ድንበር ገፋ የሚሉት የራሳቸው የሆነ መሬት ክልሎች ተከፋፍሎ አልተሰጣቸው። ስለዚህ የኢትዮጵያ ህዝብ ይሄን ችግር መፍታት የሚችለው ከአውሮፓ መጥቶ ሳይሆን ወሳኙ የኢትዮጵያ ህዝብ ነው ነው እንለው። እናጠቃለው፣ ሰዓታችን አልቋል። አምባሳደር እርሶ ይጀምሩልኛል፣ ያጠቃልሉልኛል። ሁሉም ይታወቃሉ፣ ሁሉም ወገኖች መጀመሪያ የኢኮኖሚ ላላይ መዋቅርን የመቆጣጠር ስልጣን አንድ አስተዳዳሪ ከጁ ሲነጠቅ ያ ስልጣኑን የለቀቀው ሰው ይቆጫል። ከዛ የኢኮኖሚ ማማ ላይ ስለወረደና እንደልቡ በሀብቱም በንብረቱም በሀገሪቱ መናኘት ስለማይችል ያ ትልቅ ጉዳት ነው። ለሁሉም የሚበቃ ሀብት አለ በኢትዮጵያ መሬት በኢትዮጵያ ማህፀን ውስጥ። አሁን እንግዲህ ወደፊት ምንድን ነው ሊያስማማን የሚችል መፍትሄው? የፖለቲካው ብቻ ሳይሆን የኢኮኖሚውንም ፍትህ አብሮ ማየት ያስፈልጋል። እሺ፣ አቶ ጋስ እንዴት ሊፈታ ይችላል? አሁን የተወሳሰበ ይመስላል። ቀደም እንዳነሳ ነው ከሀገር ውስጥም ለሽምግልና ይሁን ለድርድር ብቅ ብቅ ያሉ ሰዎች እስካሁን አልሰማንም፣ እርስዎ እንደጠቀሱት ከትግራይ ጭምር። ከውጭ ጉዳዩ ያሳስበናል ያሉ ኢትዮጵያውያን ያሰራጩት ሰነድ አለ። አሜሪካኖች ደግሞ በሱዳኖች በኩል በነ ዶክተር አብደላ ሐምዶክ በኩል ድርድር ለመጀመር እንቅስቃሴ ጀምረዋል፣ ቢያንስ በመልእክት ደረጃ የሚል ዜና ሰምተናል። እና እንዴት ወደ ስራ ሊተረጎም ይችላል? እኔ እንደሚታየኝ የመጀመሪያው ነገር ጦርነቱን በተለይ ገፍቴ መጣ የቲፒኤልኤፍ እንትን ወደ ራሱ ክልል መመለስ የመጀመሪያው እንትን ነው የሚሆነው። ምናልባት ያንን ለማድረግ ይችላሉ አይችሉም የራሱ እንትን ነው የሚሆነው። ጦርነቱ ከቆመ በኋላ ግን ብዙ ታዋቂ የሆኑ የሀገር ሽማግሌዎች ያሉበት እነገዳ ሲስተምን የመሳሰሉ በአፋር ደግሞ ሱልጣኖች ያሉበት በሲዳማው በደቡቡ ይሄ የማስታረቅ ባህል በጣም በሰፊው በኢትዮጵያ ደረጃ የሚታወቅ እሴታችን ነው። እነሱን መጠቀም የሚቻልበት ሁኔታ አለ። ነገር ግን ምናልባት ቴሮሪስት ኦርጋናይዜሽን ተብሎ የተቀመጠ ድርጅት ጋር መንግስት እንዴት ነው የሚያደርገው የሚለው ነገር ለህጉና ለተለያየ በመተው ግን ይሄ ባህላዊ የሆነውን እሴቶች መጠቀሙ አንዱ መፍትሄ ነው ብዬ ነው እኔ የማስበው። ዶክተር የነ መፍትሄ እንዳልኩት ህገ መንግስታዊ መፍትሄ ነው። አሁን ህገ መንግስቱ አየህ በአንድ ወገን ይቀደድ ይላል፣ በአንድ ወገን ይሄ ህገ መንግስት ካልቆየ አንኖርም የሚላለ ወደ ግራና ወደ ቀኝ ተወጣጥሮ የሆነ ያልሆነ እንትን ውስጥ ከመግባት ህገ መንግስቱን በትክክል ዲፋይን ማድረግ ያስፈልግ በደንብ መረዳት ያስፈልጋል። ይሄ ህገ መንግስት ብሔሮች፣ ብሔረሰቦች፣ ህዝቦችን በምን መልኩ ተጠቀመበት፣ ለምን ተጠቀመበት ብሎ በረጋ መንፈስ እንትን ማለት አለበት። አሁን ግን ጦርነት ላይ ነን ዶክተር። እሱን ልመልስን ቀድሞ ችግሩን እኔ ሐኪም ነኝ። ችግሩን ከመሰረቱ ከስሩ ካልፈታኸው ከላይ ልፍታ ብትል እንትኑን መድኃኒት አታገኝለትም። እና የዚህ ችግር ስር መሰረቱ ይሄ ህገ መንግስት አሁን ቅድም የተነሳውን ማንኛውንም ኢትዮጵያዊ እኩል ዜጋ አድርጎ እኔ በምኖርበት ሀገር አሁን እዚህ እንዳለው ሀገር ማለት ነው እንደፈለኩ ገብቼ የምፈልገውን ስራ ሰርቼ እንደምፈልግ እንድኖር ተደርጎ የተረቀቀ ህገ መንግስት ነው። ያንን ካለመረዳት ግን ዛሬ ኢትዮጵያ ውስጥ እየተደረገ ያለው ይሄ በየቦታው የሚያልቀው ህዝብ ለምን እስቲ ለምን እና ይሄንን ችግር ከስር መሰረቱ ነቅለ ለማውጣት ይሄ የህገ መንግስት እንትኖች ይሄን ነገር እንደገና ዲቴል እንትን ማለት አለባቸው። አለማወቅ አለመረዳትና አለማወቅ ነው ወይስ ጥቅምን ለማስከበር? አለማወቅ ነው ለእኔ። አሁን እኔ እንትን ያልኩበት አልታወቀም፣ ይሄ ህገ መንግስት ግንዛቤው የለም። አሁን የኢኮኖሚ የምን የፍትሐዊ ክፍፍል ምናምን የሚባለው ነገር እዛ ውስጥ ጠቅላላ አለ። እዚህ ውስጥ ማንኛውም ዜጋ ማንኛውም ኢትዮጵያዊ በእኩል መብት እዛች ሀገር ላይ የመኖር መብት ተሰጥቶታል። ራስን ማስተዳደር ከህገ መንግስቱ አኳያ ሲታይና አሁን ካለው አኳያ ሲታይ የተለያየ ነው፣ ሰማይና ምድር ነው። ይህም ጦርነትም ለማቆም ወደፊትም ዛሬ ብታቆመው ሽማግሌ ለገ ነገ ይነሳል። ያ እንዳይሆን መሰረታዊ ችግሩን ከስር ለመፍታት ሁሉም ሰው
በጣም ጥቂት እኮ ነች ደግሞ ገጾቹን ብታይ 106 አንቀጽ ነው። በወሬ በስማ በለው ከሚነገረው ነገር ወጥቶ ህገ መንግስቱን ለመረዳትና ለመገንዘብ ጥረት ቢያደርግ በአንድ ሰዓት በሁለት ሰዓት ይሄን ህገ መንግስት በደንብ ሊረዳ ይችላል። እኔ አፕል ማደርገው ለመንግስት እኔ ኒውትራል ሆንኩ ሰው ነኝ፣ ፖለቲከኛ አይደለሁም፣ ግን የኢትዮጵያ ችግር ስላሳሰበኝ ነው ወደዚህ ውስጥ የገባሁት። ይሄን ችግር ለመፍታት አሁንም የኢትዮጵያ ህዝብ ከያለበት ጮሆ ይሄን ጦርነት አስቁሞ አብረን እንኑር ማለት ነው ያለበት። አምባሳደር በትግስት አዳምጫለሁ እስካሁን። በመጀመሪያ ህገ መንግስት አለ፣ ምርጫ ተካሂዷል። በቅርቡ እንደውም በአንድ ወር ጊዜ ውስጥ ፓርላማው ይሰበሰባል። ምርጫ ያገኘው ፓርቲ የራሱን ሀሳብ ለፓርላማው ያቀርባል እና ደግሞ ጠቅላይ ሚኒስትሩም እንዳሉት ሌሎችም ተቃዋሚዎችም ኢንክሉድድ የሚሆኑበት የሚታቀፉበት ሂደት ነው የሚኖረው። ነገር ግን ዋናው ችግሩ የህገ መንግስቱ አለመረዳት ወይም መረዳት ሳይሆን የበጎ ፈቃድ የፖለቲካል ዊል የሚባለው ነገር በልሂቃኑ በአመራር ላይ ባሉት በፖለቲከኞቹ ዘንድ መጀመሪያ ሊሰርጽ ይገባል። ሌላው ሀገር የተከሰተው እኮ ይሄ ነው። በጎረቤት ሀገር ደቡብ ሱዳን የፖለቲካ በጎ ፈቃድ ባለመኖሩ ለስንት ዓመት እንዲሁ ሲጨቃጨቁ ሲዋጉ ቀርመዋል። ይሄ እንዳይሆን የኢትዮጵያ ህዝብ ብልህ ህዝብ ነው። ያ ህዝብ የሚሰጥህን በምሁራዊ አገላለጽ የማያሻማ ቃል፣ የማያጣላ ቃል፣ አሁን ስንጨቃጨቅ የነበረው በጠቅላላው በቃላት ነው። በቃላት ያ ቃላት ይተረተርና ደግሞ ወጣቱ አንጎል ውስጥ ይገባል። ወጣቱ ደግሞ ጠመንጃንካ ተዋጋ ሲሉት ይዋጋል። ይሄ እንዳይሆን ምን አይነት ህገ መንግስት ይሁን የሚለውን ምን አለ ለሚቀጥለው ፓርላመንት ብንተውና ከዛ በኋላ የሚሻሻለው ተሻሽሎ ከዛ የኢትዮጵያ ህዝብ ትንሽ ለወደፊት ወንድሜ እንዳለው እንደ ልቡ ቤቱ ገብቶ የሚወጣበት እንደ ልቡ ስራ የሚሰራበት ሁኔታ እንዲፈጠር፣ ሁለተኛ ደግሞ እስካሁን በትግል የተገኘው የክልሎቹ ወይም የብሔረሰቦቹ ነጻነት በገዛ ቋንቋቸው መዳኘት፣ ማስተማር፣ መነጋገር እንዲቻል እና እንዲቀጥል ለማድረግ ግን በዛች በኢትዮጵያ በምትባለው ማዕቀፍ ውስጥ ሁላችንም የአንድ ቤት ነገር ግን የተለያዩ ልጆች ሆነን በህብረት መኖር እንችላለን። አንድነት ሳትል ህብረት። ትልቁ ችግር የፖለቲካ በጎ ፈቃድ ነው እንጂ እናቶች ሄደው መቀሌ ሰዎቹ እግር ላይ ወድቀው አልነበረም እንዴ? እዚህስ ደግሞ በየቀኑ ቀሳውስቱ፣ ሼኮቹ ሁሉ መንግስትን ሲጨቀጭቁ አልነበረም እንዴ? ይሄ እኮ አልቀረም። ግን አመራር ልውሰድ ወይንም ወስጃለሁ ወይንም ልወዳደር የሚለው የፖለቲካ በጎ ፈቃድ ሊኖረው ይገባል። የፖለቲካ በጎ ፈቃድ ማለት ለህዝብ ማሰብ ማለት ነው። ለህዝብ የሚያስብ መንግስት ህዝቡ በጦርነት ሲያልቅ በእውነቱ እንዴት አድርጎ እንደሚተኛ አላውቅም። ስለዚህ አመራሮቹም በሰላም እንዲተኙ ለህዝቡ በጎ ፈቃዳቸውን ቢለግሱት ነው የምለው በሁሉም በኩል። በጣም አመሰግናለሁ አምባሳደር ተፈራ ሻውል፣ ዶክተር ሽፈራው ብሩና አቶ ገአስ አህመድ ለሰጣችሁኝ አስተያየት።